ኮሮናና ኮሮጆ ጸሐፊ ክንፉ አሰፋ በፍትህ መጽሔት ከኮሮና ይልቅ ኮሮጆ የሚያሳስበው መሪ ሲገጥም ወረርሽኙ እንደ ቀልድ ቢታይ አይገርምም። አይኖች ሁሉ ከቫይረሱ ይልቅ ፖለቲካ ላይ ሲጣዱ ደግሞ ህዝብ አዳም ቢዘናጋ በማን ይፈረዳል? ዛሬ ለናጠፋ የምንችለው ጭላንጭል ነገ እንደ ሰደድ እሳት ተቀጣጥሎ ሁሉን ሲያዳርስ መቆጨቱ ፋይዳ አይኖረውም። ከፊታችን የተደቀነውን አስከፊ ፈተና ለመረዳት ጮክ ብሎ ማሰብ ይጠይቃል። ፊታችን ለተደቀነው ችግር አስቀድመን ማሰብ ያለመቻል የመርፊ ህግን ያስታውሰናል። በተለምዶ የመርፊ ህግ የተባለ የሚጠራው አሜሪካዊው ኤድዋርድ መርፊ የስህተት ማጥንት የጨሰበት ማንኛውም ነገር ፍጻሜው ስህተት ይሆናል ይለናል። እድሉን ካገኘ ማንኛውም ነገር በስህተት እንዲቋጭ የትኛውም ሁኔታ ማንኛውም ኃይል አያግደው። ዘወትር ማለዳ በቲቪ መስኮቶች የሚታዩት ህልም መሰል እውነታዎች ካረበሹን እውነትም ከሌሎች ላለመማር በራችንን ሳይሆን አንጎላችንን ዘክተናል። ለወትሮ በቀይና አረንጓዴ ጻፉ የነበሩ ቁጥሮች ወደ ላይ የሚወጡና ወደ ታች የሚወርዱ የአክሲዮን ሽያጮችን የተመለከቱ ነበር። እፊታችን ተደቅኖ የምናየው ቁጥር ሽቅብ እንጂ ቁልቁል አይወርድም። የሰው ልጅ እንደ ቅጠል እየረገፈ ነው። ይህን አስከፊ መቅሰፍት የተመለከተ ሰው ቀርቶ ቋንቋው ቢገባው እንሰሳም መደንገጡ አይቀርም። ቁጥሩ ከመቶ ወደ ሺ ከሺ ወደ ሚሊየን እየተረማመደ 5 ሚሊየን ለመድረስ የወሰደበት ጊዜ ሳምንታት ብቻ ነው። የሰው ልጅ እንደ ባህሉ በስሙ ሳይሆን በቁጥር እየተጠራ በጅምላ እየተቀበረ በበዛ መዘናጋት መስጠሙ መቼም ራሱን የቻለ ጥናት የሚፈልግ የስነ ልቦና ቀውስ ይመስለኛል። በየለቱ የምንሰማው ሰቆቃ እንጂ ሙዚቃ አይደለም። አይናችን የሚመለከተው ሞት እንጂ የፊልም ማስታወቂያ አይደለም። የሟቾቹ ቁጥር ከሶስት ወደ ሁለት ድጅት መውረዱ እንደ ብስራት ሰበር ዜና ተብሎ የሚነገርበት ዘመን ላይ መደረሱ የችግሩ ግስፈት፣ የሐዘኑ ጥልቀት፣ የሰቆቃው ክብደት ምን ላይ እንደደረሰ ያመለክታል። ከአውሮፓ ሆስፒታሎች የሚወጡ ዘግናኝ ትዕይንቶች ከእኛ ተማሩ ሲሉ ጮኸው ይናገራሉ። ደፍሮ የመመልከት አቅሙ ያለው ደግሞ ቤተ እምነቶች የሬሳ ማከማቻ ከመሆናቸው በዘለለ የጅምላ ቀብር የሰርክ ተግባር እንደሆነባቸው በታላቅ ድንጋጤ ያስተውላል። መዘናጋት ምን ያህል ዋጋ እንዳስከፈለ አብዛኛዎቹ ያወቁት ዘግይተው ነው። ቸልተኝነታቸው የተወራረደበት ኪሳራም በቢሊዮን ሊተመን አይችልም። ህዝብን ለአሰቃቂው ቸነፈር መዳረጉን አርፍደው መንቃታቸው ከማይታይ ከማይዳሰስ ረቂቅ ኃይል ጋር የገጠሙት ጦርነት ሬሳ ለመልቀም የሁለት ሳምንት ጊዜ እንኳን አልሰጣቸውም። የብራዚሉ ፕሬዝዳንት ጄር ቦልሶናሮ በቴሌቪዥን ብቅ ብለው ደግሞ ለጉንፋን ምንድነው እንዲመርበድበድ ሲሉ ያናናቁበት ንግግር ሳይደርቅ ነው እንደ መብረቅ የወረደው መቅሰፍት አገራቸውን ለከባድ ሐዘን ያደረገው። በርግጥ ፕሬዝዳንቱ ከዜና ፍጆታ ያለፈ ባይፈይድም ከቀብር በኋላ ክፉኛ መጸጸታቸው ተዘግቧል። የወረርሽኙ ሰደድ እሳት በሳምንታት ውስጥ ሩብ ሚሊየን ብራዚላውያንን አጥቅቷል። ተራራቁ ሲባሉ ይሳለቁና አፍ ለአፍ ገጥመው ያወሩ የነበሩ ዜጎች የከፈሉት የህይወት ዋጋ ጥቂት የሚባል አይደለም። ይህች ሀገር እስከ አሁን 16,370 ዜጎቿን ወደ መቃብር ሸኝታለች። ይህንን ተከትሎም የፖለቲካው ደም ግፊት አለቅት ጨምሯል። የኮሮና ተዋሲ መዛመት ከጀመረ እነሆ 5 ወራት አልፎታል። በዚህ ጊዜ ውስጥ የመሪዎችን ብቃትና የሀያላንን ክንድ ክፉኛ ሲፈትን፣ የዓለምን ህዝብ የኑሮ ሁኔታ ደግሞ በእጅጉ አመሰቃቅሏል። የዓለም ጤና ድርጅት ቫይረሱ የጥፋት በትሩን ወደ አፍሪካ የሚያዞረው ዘግየት ብሎ እንደሆነ ገልጿል። እንደ ሪፖርቱ ከሆነ 44 ሚሊዮን አፍሪካውያን ይጠቃሉ። የሟቾች ቁጥርም እስከ 190 ሺህ ይደርሳል ተብሏል። እንደ ጤና ተቋሙ ትንታኔ የክረምቱ ወራት መግባት ሲጀምር ቫይረሱም ጓዙን ጠቅልሎ ወደ አፍሪካ ሰርጓል። የዘገባውን ተአማኒነት የሚያረጋግጠው በሌላው ዓለም የተጠቂ ቁጥር ሲቀንስ በአፍሪካ እየጨመረ መሄዱ ነው። ከአመታት በፊት የማይክሮሶፍቱ ቱጃር ቢል ጌትስ ይህ ቫይረስ አፍሪካ ውስጥ 10 ሚሊዮን ሰዎችን ሊፈጅ እንደሚችል ትንቢት መሰል ቃል ማሰማቱን አንዘነጋም። ሰኔ ላይ የተጠቂዎች ቁጥር የመጨመሩ ምክንያት ተያያዥነቱ ከምን እንደሆነ ባይገለጽም በአፍሪካ ሰማይ ላይ የሚታየው ጥቁር ደመናን ከሴራ አንጻር የተረጎሙት ጥቂት አይደሉም። የታንዛኒያ ፕሬዝዳንት ጆን ማጉፉሊ ለአፍሪካ የተደገሰ ነገር እንዳለ ጥርጣሬ አላቸው። ከውጭ የገቡ የኮሮና ቫይረስ ምርመራ መሳሪያዎችን ለናሙና በተመረጡ እንስሳት ላይ ሞክረው ያገኙት ውጤት ደግሞ ጥርጣሬያቸውን አረጋግጦታል። ወደ ታንዛኒያ ምድር የገቡ የምርመራ መሳሪያዎች ፍተሻ የተደረገባቸው እንስሳቶች በሙሉ ኮሮና ፖዚቲቭ መሆናቸውን ፕሬዝዳንቱ በድፍረት ተናግረዋል። አስቀድሞ እየተነገረን ካለው ትንቢት ተነስቶ ለአህጉራችን የተመደበውን ቁጥር ቀርቦ ማሽተቱ ሞኝነት አይደለም።
ከዚያ በላይ ግን የመሪዎቹ ፌዝና የህዝቡ ቸልተኝነት እጅግ በጣም አስፈሪ ነው። የዓለም ጤና ድርጅት ባለሙያዎችን ያለ አንዳች ምክንያት ከግዛቷ ያባረረችው የብሩንዲ ጉዳይ በዋዛ የሚታለፍ አይደለም። ብሩንዲ ከፈጣሪ ጋር ልዩ ቃል ኪዳን ገብታለች፣ ኮሮና አይነካትም የሚለውን የፕሬዝዳንት ፒሪ ኩሩንዚዛን ቅዠት ወደ ጎን እንተወውና የወረርሽኙን ስጋት አጣጥለው ወደ ብሔራዊ ምርጫ መግባታቸው ግን ድርጊቱን ከፌዝም በላይ አድርጎታል። ላለፉት 15 ዓመታት ብሩንዲን ረግጠው የገዙት ፕሬዝዳንት ፒሪ ኩሩንዚዛ ምርጫውን በዚህ ሰዓት ማራዘሙ ለተቃዋሚዎች እድል ይሰጣል ከሚል አቅጣጫ ብቻ ነው የተመለከቱት። የዓለም ጤና ድርጅት ባለሙያዎችን ባንድ ጀምበር የማባረራቸው ሚስጥር ደግሞ የወረርሽኙን ሰለባዎች የተመለከቱ መረጃዎችን ለማፈን የታለመ ቅድ ነው። አሁን ላይ ከወደ ብሩንዲ የሚወጡ ዜናዎች የሚያትቱት በኮሮና ከተጠቃው ይልቅ በምርጫ ዘመቻው የተገደለው ሰው ቁጥር ስለመብለጡ ነው። አይናቸውን ከኮሮና ይልቅ ኮሮጆ ላይ የማድረጋቸው ሚስጥር ግርግር ለሌባ ያመቻል ከሚለው ብሂል አያልፍም። የትግራይ ክልል የራሱን ምርጫ ማካሄድ እንደሚችል ሲወስኑ መነሾ ከቫይረሱ ይልቅ ለህገ መንግስቱ ተገዢ ነን የሚል ስላቅ የሚሆንብን ከእነዚህ ሁነቶች ጋር ተደማምሮ ነው። እርግጥ መራጭ፣ ተመራጭ፣ ታዛቢ፣ ቆጣሪ፣ አንድ አካል የሆንበት ፍትሐዊ ምርጫ የማድረግ የ27 ዓመት ልምድ እንዳላቸው ክሬዲት ሰጣለሁ ይላሉ ጸሐፊ ክንፉ አሰፋ። አሁን እየተመለከትን ያለነው ኮሜዲ ድራማ ግን ትራጀዲ ለመሆን ብዙ ጊዜ የሚፈልግ አይመስለኝም ሲሉም ይቀጥላሉ። ከቫይረሱ ይልቅ የምርጫ ጥያቄ የአዲስ አበባን መድረክም ተቆጣጥሮታል። ክስተቱ የፓርቲዎችን አቅምና አቋም በመፈተሹ ረገድ ይጠቅማል። ለህዝብ ደህንነትና ማህበራዊ ጤና ከመጨነቅ ይልቅ እንደ ብሩንዲው መሪ ከራስ በላይ ማሰብ የማይችሉትን ለማንጠርም መልካም አጋጣሚ ይፈጥራል። ከኮቪድ-19 እንቆቅልሽ ይልቅ የህገ መንግስቱ ትርጓሜ እንደ አስቸጋሪው የፈርዖን ህልም በእጅጉ ሲያስጨንቅ ማየቱ ግን ይረብሻል። የፖለቲካ ትኩሳቱ ይህውል አልባ ህልም ከፈጠረው አኩኩሉና አባሮሽ አይነት የልጆች ጨዋታ አለመውጣቱ ያሳስባል። ኮሮና መኖሩ እንዲያውም ምርጫ እንድናደርግ የበለጠ ይገፋፋናል የሚለው የፕሮፌሰር እንድሪያስ እሸቴ ንግግር እንኳን አልባሽና አጉራሻቸው ትህነግን ከመናፈቅ የመነጨ በመሆኑ በፈገግታ አልፈዋለሁ። ህዝቡን በመገናኛ ብዙሃን የሚተላለፈውን መሰል የፖለቲካ ድራማና የኮሮና ሙዚቃን ተላምዶት ክፉኛ የተዘናጋ ይመስላል። ትዕይንቱ ከአስተማሪነቱ ይልቅ ወደ ማዝናናቱ አዘምሟል። ከዚህ ሁሉ የሙዚቃ ጋጋታ አንዲት መተንፈስ አቅቷት በነፍስ ውጪ ነፍስ ግቢ የምትሰቃይ የኮሮናን ተጠቂ ማሳየቱ ትልቅ ለውጥ ይፈጥራል። ያልተነካ ግልግል ያውቃል እንዲሉ እንደ አገርም እንደ ህዝብም ክፉኛ ተዘናክተናል። ወረርሽኙ ተንቆ የምርጫ ፖለቲካ እሰጥ አገባ ቀን ከሌሊት መስማቱ ለዝንጋኤው ዋነኛ ምክንያት ሆኗል። የፌዴራሊስቶች ኃይሎች ላንቃቸው እስኪቀደድ ከአንደበታቸው የሚያወጡት ማሳሰቢያዎች ምርጫ፣ ገለልተኛ ሽግግር፣ ግርግር በሚሉ ቃላቶች ብቻ ተቀንብበዋል። መቼም በዚህ ቀውጢ ወቅት እነዚህ ጉዳዮች ስንተኛ ደረጃ መቀመጥ እንደነበረባቸው ለጤነኛ ሰው ይጠፋዋል ተብሎ አይታሰብም። ይህ አይነቱ አካሄድ ነገ ከነገ ወዲያ አንገት አስደፊ ዋጋ ማስከፈሉ እንደማይቀር መናገሩ ደግሞ ሟርት አይደለም። ምዕራባውያን ባሳለፉት መንገድ እናልፍ ዘንድ ለመቶ ሚሊየን ህዝብ ቀላል አይሆንም። በጤና ዘርፍ ከፊት ተሰላፊ የሆነችው ኔዘርላንድስ ፈተናው ከአቅሟ በላይ ሆኖ በሽተኞችን ወደ ጀርመን መላኳን አልሰማሁም ማለት አይቻልም። የስፔን ሐኪሞች የሕክምና አገልግሎታቸውን አቁመው የሚሞተውን ከማይሞተው ሲለዩ እንደነበር ስንቴ ተዘግቧል። ጣሊያን ሬሳ ለመቅበር እንኳን ተቸግራ የሌሎች እርዳታ ስትጠይቅ አልተመለከትን ይሆን? ዓለም አቀፍ ክራይሲስ ግሩፕ ባወጣው ዘገባ ከኢትዮጵያ ተጋላጭነት አንጻር በሽታው በህዝቡ መካከል በስፋት ቢሰራጭ አገሪቱ በማህበራዊና ኢኮኖሚያዊ አለመረጋጋት ሊገጥማት ይችላል ማለቱን አናስታውስም? በቸልተኝነት ምክንያት እየጨመረ ያለው የተጠቂ ቁጥር የሚያመለክቱት ክስተቱ ከቁጥጥር ውጪ ወደ መሆን ግስጋሴ መጀመሩን ነው። በሀገራችን አካላዊ መራራቅ ተግባራዊ ለማድረግ የስንት ሰው ሬሳ ማየት ይጠበቅ ይሆን? ላለመጨባበጥስ ስንት እናቶች ማንባት አለባቸው? ጥርሱን አግጥጦ እየመጣ ያለውን የጤና ቀውስ ተባብሮ ለመጋፈጥ ካልተቻለ የሁሉም እጣ ተጠላልፎ መውደቅ ብቻ ነው። ቻይና ከወረርሽኙ ነፃ ለመውጣት የግለሰብን መብት ማፈን፣ ከተሞችን መቆለፍ ነበረባት። ደቡብ ኮሪያ ቅጥር በሮቿን በብረት አጥራ የውጭ ዲፕሎማቶችን በካራንታይን አኑራ ነው ጦርነቱን የተከላከለችው። እኛም እንደ አገር የህይወት ዋጋ ከመክፈላችን በፊት አብዝተን እናስብ። ወረርሽኙ የማይተካ ህይወትን እንጂ እምነትን ስለማይነጥቅ የሃይማኖት አባቶችም ታሪካዊ ስህተት ከመስራት ትቆጠቡ ዘንድ በትህትና ትለመናላችሁ። ጊዜው እስኪያልፍ እንጠንቀቅ። ጸሐፊ ክንፉ አሰፋ ኮሮናና ኮሮጆ በሚል በፍትህ መጽሔት ላይ
ያወጣውን ጽሑፍ ነበር ያጋራናችሁ። ኢትዮኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን ያዘጋጀ ወለናንተ ያደርሳል። Subscribe, comment, share በማድረግ ቤተሰብ ሁኑ። እናመሰግናለን።